አሁን ደግሞ ተቀየዋል ሲሚሹ ይሉኛል ሹሩ አውሳውሽ ነው አፈም መስኮት ሹሩ እንደላለ ገባ ዋጋው ራሱ ውድ ሆነ አሁን አሉ አሉ አንቺ ከካውራሽ ባ ጠና ይስጥልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ በእያላችሁበት ሰላም ጤና ይሁንላለሁኝ ነገ ለሚከበረው የመውሊድ በዓል መላው እስልምና ተከታይ እንኳን ያደረሳችሁ እላለሁኝ በተለይ አዲስ አበባ ተከታታዮች ቀደም ብዬ እንግዲህ አንድ ቪዲዮና አንድ ፎቶ አሳይቻችኋለሁ የመጀመሪያው ቪዲዮ ያው ሰሞኑን እንግዲህ አይታችሁት ሊሆን ይችላል በጣም አነጋጋሪ የነበረው የ ሳሮን ቪዲዮ ነው በሽሮ ዙሪያ የሰጠችው አስተያየት እንደዚሁም ሀያት አህመድ የምታስተውሷት ከሆነ ሚስ ኢትዮጵያ ሆናለች ሚስ አፍሪካ ድረስም ደርሳ ሚስ አፍሪካ ተብላለች እንግዲህ በጥራቷ በልፋቷ ፓይለት ሆናለች እውነተኛ ፎቶ ነው ለፊልም ወይ ደግሞ ፎቶ ለመነሳት አይደለም ዩኒፎርም የለበሰችው ተመራ ተመርቃ ፓይለት እንደሆነች ተረጋግጧል ማለት ነው እና እነዚህ ሁለት ሰዎች ምን አገናኛቸው ለምትሉኝ የሚከተለው ማብራሪያ ሰጣችኋለሁ የመጀመሪያው የሚሆነው እንግዲህ እኔ ስለ ሳሮን ሽሮ መውደድና መጥላት ምንም አይነት ችግር የለብኝም አንዳንድ ሰው የሆነ ነገር ይወዳል የሆነ ነገር ይጠላል ነገር ግን አንዳንዴ እንደው ያሉን ነው ለመሆን ስንጥር ራሳችንን ባዶነታችንን እናሳያለን እና ችግር እኮ የለውም አሁን አንድ ሰው የሆነን ምግብ አለመውደድ መብቱ ነው ላይወድ ይችላል ተፈጥሮ ሊሆን ይችላል እኔ ማቀው ልጅ አለ ለምሳሌ ኢትዮጵያዊ ነው ነገር ግን እንጀራ የማይወድ ልጅ አለ ዳቦ የሚመርጥና በዳቦ የሚበላ አለ ግን ሁሉ ጊዜ በሄደበት አይኔ እንጀራ አልወድም እንጀራ እንደዛ አይጣፍጥም እንደዛ አይሆንም ይጎመዝዛል የተለያዩ ነገሮች አይለም ያው አለመውደዱን ያቃል ዳቦ ካለ ዳቦ ስጡኝ ብሎ ይበላል በዳቦ ማለት ነውና ሳሮንም በትሆን ሰምተናል በቃ እኮ ማለት ሽሮ ብዙ እንደማይመችሽ ተናግረሻልና አሁን ሽሮ ላይ ተመልሶ መጥቶ በሌላው በሚበላው ሰው ላይ እንደው ሙድ ለመያዝ እንደው አለኝ የተሻለ ነገር አለኝ ብሎ ደው ሰው ላይ ለመመጻደቅ መታደርጊው ነገር ጭራሹኑ በህብረተሰቡ ዘንድ በጣም ጥሩ ያለው ሆነ አመልካከት እየሰጠሽ ይገኛል ኢትዮጵያ የመልክ የሰውነት ቅርጽ እንደዚሁም የቆነጃጅት ሴቶች ሀገርናት እንደውም ደሴትናት ማለት ይችላልውና እንደው የሆነ ቦታ ላይ የበቀልሽ መልከ ጥፉ የበዛበት ሀገር ላይ ተወልደሽ ብቻሽን የሆነ ነገርዎሽ የሚመስልሽ አይነት ነገር በጣም እየታዘብኩኝ ነውና ብዙ ጊዜ ይሄ መመጻደቁ ጥሩ አይደለም ምንም እኔ በበኩሌ ካንድ የተወሰነ ሰው ከሚሰማው ሙዚቃ ክሊፕ ውጪ ግን ምሰጫቸው ቃለ መጠይቆች እኔ በጣም ብዙ ስራ ይሰራ ብዙ በቃ ለሀገሪቱ የሆነ ነገር ያደረገ አይነት ስሜት ውስጥሽ ያለ ይመስልኛል ይሄን ነገር በተስተካክዩ መተናገሪውን ነገር እንደው በተቻለሽ መጠን ያው እኛምኮ ብዙ ኢትዮጵያዊ የተማረው ህብረተሰብ እንግሊዘኛ ያቃል ፊልም ያያል ስለዚህ አያቁም ብለሽ ገምተሽ ከሆነ የማይሆኑ እንግሊዘኞች የምትቀላቂው ይሄን ነገር ቢታረምን አሪፍ ነው ብያምናለሁ ይሄን ነገር ደግሞ ከተለያዩ አርቲስቶች መማር ትችያለሽ ለምሳሌ እንግዲህ አፍሪካ ያጨበጨበላት ሽሮ በልታ ያደገችዋ በሽሮ ፓይለት የሆነችውን ሀያት አህመድን ማየት ትችያለሽ ስለዚህ ሽሮ ተበልቶም ትልቅ ደረጃ ይደረሳል ለማለት ስለምፈልግ ነው እንግዲህ ሀያት አህመድ በጣም ትልቅ የሆነ ነገር ለሀገሯ ያደረገች ናት ሽሮ ተበላለች ያው ሽሮ ላይም አልተመጻደቀችም እንደዚሁም ብዙ ቆንጆ አርቲስቶች አሉ ለምሳሌ እንደነ ሳያት ደምሴ አይነት በጣም ስርዓት ያለው ሀገራችንን ያስጠራ ነገር የሚሰሩ እና ብዙ የፊልምም ላይ ያሉ በጣም ድንቅ የሆኑ ስርዓት ያላቸው ለሀገራቸው የሚያስቡ ለሀገራቸው ብዙ ነገር ያደረጉ ሰዎች አሉና እንደው እነሱን ብትመለከቺ በጣም ጥሩ ነውና ይሄ የሽሮ ነገር በጣም ሽሮ ብቻ ሳይሆን የሆነ ማንነትሽን በጣም ግልጽ ያደረገ ያሳይ ይገኛልና እንደ ወንድም እንደ አንድ እንደሚመለከትሽ ሰው እናገር መፈልገው ምንድነው
እኔ ባለፉት 10 አመታት በቴሌቪዥን ኢንተርቴንመንት ዙሪያ የሚመጡ ሴቶች አይቻለሁ። በሆነ አመት አንድ ሰው ይነክሳል፣ በሆነ አመት የሆነ ሰው ይነክሳልና እንደዚህ እንደወጣ ያው ዝና አይቀጥልምና በኋላ ከዝና በኋላ ምትቋጥሪው ነገር ሊኖር ይገባል። ማለቴ የሰራሽው ነገር ሰዎች በዛ ነገር ቢያስተውሱሽ ካለፈብሽ በኋላ ማለት ነው በጣም ደስ ይለኛል እንጂ ይሄ በማይሆኑ ነገር ሰዎች እንዳያስተውሱሽ ፈራለሁኝ። ለምን በተደጋጋሚ 4-5 ኢንተርቪውሽን አይቻለሁ። በጣም በጣም ትመጻደቂያለሽ። በጣም በሚገርም ሁኔታ የሚመለከትሽን ህብረተሰብ የማክበር ነገር እኔ አላይብሽም። የሚመለከትሽ ሰው የሆነ የማይመረምር የማይጠይቅ ስላንቺ ድሜ ስላንቺ ማንነት የማያቅ ልክ ሃይ ስኩልም ስትጂ ብቻሽን እንደተማርሽ ሌላ ሰው አካባቢሽ እንዳልነበረና ስላንቺ ማንነት አበጥሮ የሚያቅ ሰው ያለ ሁሉ እስከማይመስልሽ ድረስ ነው አንዳንድ ነገሮችን የምትናገሪውና በጣም ብዙ ልጆች አሉ የሚያቁሽ ስላንቺ ማንነት የድሮ ፎቶዎችሽን ከነ እድሜ ማስረጃሽ ማስረጃ እጃቸው ላይ ያለ ሰዎች አሉና አንዳንዴ ያው ላንቺም ታዝኖ ነው እንጂ ሚዲያ በዚህ ጉዳይ ላይ በዚህ መልኩ ከተልሽ ስር ድረስ ሂዶ ስለማንነትሽ ማውጣት ቀላል ነገር ነው። ነገር ግን ያው አንዳንዴ ልጅነትም ልገና ለዝና ማዲስ ስለሆንሽ ያው ተማራለሽ በሚለው ነው የሚታለፈውና እባክሽን በተቻለሽ መጠን እኛ ሽሮ ለምንወደው ብዙ ኢትዮጵያን በብዙ ሚሊዮን የሚቆጠሩ ኢትዮጵያን ሽሮ በሚወዱት ላይ ሙድባት እጂ በጣም በጣም ደስ ይለኛል። ብትቺ ብትቺ ማኔጀር ካለሽ ኤጀንት እንደዚሁ ካለሽ እንደው እንዲው ያርጊ እንደዚህ ተናገሪ እንደዚህ ነገሮች አትናገሪ የሚልሽ እንደው በቅርብ ያለ ሰው ቢኖር በጣም አሪፍ ነው። ሰው የተሰማውን ሁሉ ሚዲያ ላይ ቀርቦ ስለማይናገር ማለት ነው። በመጨረሻም እንግዲህ ለሚስ ኢትዮጵያ ለሚስ አፍሪካ ለነበረችው ሀያት ደምሴ ይቅርታ ሀያት አህመድ የሳያትና የሀያት ስም ይምታታብኛል። ሀያት አህመድ እንኳን ለዚህ ማዕረግ በሰላም አበቃሽ። በርቺ አኩርተሽናል። እንኳን ደስ አለሽላለኝ። የዛሬ መረጃችን ይሄን ይመስል ነበር። አዲስ አበባዎች ደን ሼር ሰብስክራይብ ላይክ በማድረግ የኛ ቤተሰብ ይሁኑ። እናመሰግናለን አብራችሁ ስለነበራችሁ።